ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች እንደምን ቆይታችኋል? የዕለቱን መረጃ ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በዕለቱም ወደ እናንተ ከምናደርሳችሁ መረጃዎች መካከል በቅድሚያም እንጅባር ዩኒቨርሲቲ የ12ኛ ክፍል ተማሪዎችን የመጀመሪያ ዙር ፈተና አጠናቆ ተማሪዎቹን በሰላም መሸኘቱን ገለጸ። ከተለያዩ አካባቢዎች የመጡ እነዚህ ተማሪዎችም በሰላም ትምህርታቸውን በመጨረሳቸው የተሰማቸውን ደስታ ገልጸዋል። ተማሪዎቹ ያለምንም ሰቀቀን በአረንጓዴው ግቢ በንጹህ አየር እየተመሰጡና ፈተናውን በአግባብ ሰርተው መጨረሳቸውንም ገልጸዋል። እነዚህ ተማሪዎች ለፈተና ወደ እንጅባር ዩኒቨርሲቲ መግባታቸውን ተከትሎ ጽንፈኛውና አገው ጠሉ የፋኖ ኃይል ከተማውን ለመረበሽና ተማሪዎቹ ፈተናቸውን በስነስርዓት እንዳይወስዱ ለማስተጓጎል የህብረተሰቡን የአገውን ህዝብ ስም ለማጥፋትና የዩኒቨርሲቲውን ገጽታም ለማበላሸት ሲል የተለያዩ ትንኮሳዎቹን ሞክሮ የነበረ ቢሆንም ይህ ክፋቱና ይህ የተንኮል ዓላማው ሳይሳካለት ቀርቶ ተማሪዎቹ በሰላም ተፈትነው ወደ ቤተሰቦቻቸው ተመልሰዋል። ይህን አስመልክቶ ተማሪዎቹ በግቢ ውስጥ ያሳዩትን የደስታ መግለጫ ጭፈራቸውን በቪዲዮ የምናስቃኛችሁ ሲሆን በዚህ ዙሪያም ያሉትን መረጃዎች የምናስደምጣችሁ ይሆናል። በተያያዘ መረጃ ደግሞ የቤንሻንጉል ጉሙዝ ክልል ትምህርት ቢሮ ለእንጅባር ዩኒቨርሲቲ በ2016 ዓ.ም የመተከል ዞን የ12ኛ ክፍል አገር አቀፍ ፈተናን በማስፈተንና ተማሪዎቹን በሰላም ፈተናቸው እንዲጨርሱ በማድረግ ላደረገው ጥረት በሚል ትምህርት ቢሮ ለዩኒቨርሲቲው ፕሬዚዳንት የምስክር ወረቀት ሰጥተዋል። ይህንን መረጃም የምናስደምጣችሁ ነው የሚሆነው። ክቡራትና ክቡራን የቻናላችን ቤተሰቦች እነዚህንና መሰል አጫጭር መረጃዎቹን እስከ ፍጻሜው ቆይታችሁ ተከታተሉ ዘንድ ግብዣችን ነው። ለቻናላችን አዲስ ከሆናችሁና ዛሬ ግና ይህንን ቻናል የምትመለከቱ ከሆነ ሰብስክራይብ በማድረግ የተለያዩ ዓለም አቀፍና ሀገር አቀፍ ታማኝና እውነተኛ መረጃዎችን በየዕለቱ መከታተል ትችላላችሁ። ቪዲዮውን ላይክ በማድረግና ሀሳብ አስተያየቶቻችሁን ኮሜንት ላይ በመጻፍም አብሮነታችሁን አሳዩን። እንዲሁም ይህን መረጃ በየሶሻል ሚዲያዎቻችሁ ለብዙሃኑ ሼር በማድረግ የተደራሽነት መጠናችን እንዲሰፋ ታደርጉ ዘንድም በአክብሮት እንጠይቃለን። በቀጥታ ወደ መረጃው በእንጅባር ዩኒቨርሲቲ ለ12ኛ ክፍል ተፈታኞች ሲሰጥ የነበረው ፈተና መጠናቀቁ ተገለጸም። በዩኒቨርሲቲው ሲሰጥ የነበረው የ12ኛ ክፍሎች ፈተና ያለምንም ጸጥታ ችግር በሰላማዊ መንገድ መጠናቀቁን ዩኒቨርሲቲው ገልጿል። የ2016 ዓመት የ12ኛ ክፍል የማህበራዊ ሳይንስ ዘርፍ ብሔራዊ ፈተና በስኬት መጠናቀቁን የገለጸው ዩኒቨርሲቲው በመጀመሪያው ዙር ከሐምሌ 3 እስከ ሐምሌ 5 ቀን 2016 ዓ.ም በተሰጠው ፈተና ከ4000 በላይ ተማሪዎች በዩኒቨርሲቲው ተገኝተው ተፈትነዋል ሲል ዩኒቨርሲቲው ገልጿል። ከቀናት በፊት በዘገባችን እንዳመላከትናችሁ በእንጅባር ዩኒቨርሲቲ የሚካሄደውን የተማሪዎቹን ፈተና ለመረበሽና የከተማዋን የጸጥታ ድባብ ለማበላሸት እንዲሁም ተማሪዎቹ ላይ ጉዳት በማድረስ የማህበረሰቡን ስም ለማጥፋት አሸባሪው ጽንፈኛውና አገው ጠሉ የፋኖ ኃይል እንጅባራ ከተማ ዙሪያዋን ተኩስ ከፍቶ የነበረ ቢሆንም ይህ ዓላማው ሳይሳካለት ቀርቶ ተማሪዎች በሰላም ተፈትነው ፈተናቸውን በዛሬው ዕለት ጨርሰዋል። አረንጓዴውና በአጭር ጊዜ ውስጥ በርካታ ስኬቶቹን ማጋበስ የቻለው እንጅባር ዩኒቨርሲቲ በዚሁ ዓመት በአማራ ክልል ውስጥ እጅግ ፈታኝ የሆነ የሰላም ሁኔታ ያለ ቢሆንም ያለምንም የጸጥታ ችግር ዩኒቨርሲቲ ተማሪዎቹን በሰላም ትምህርታቸውን እንዲከታተሉ እንዳደረገ ሁሉ ተመራቂ ተማሪዎቹንም በሰላም አስመርቆ ወደ ቤተሰቦቻቸው ሸኝቷል። አሁን ደግሞ የ2016 ዓ.ም የ12ኛ ክፍል ተማሪዎቹን በሰላማዊ መንገድ አስፈትኖ የሰላም ጉዞውን ቀጥሏል። ዩኒቨርሲቲው ጽንፈኞችና አሸባሪ ጠላቶች በሚያስቡት ሳይሆን ራሱ ባቀደውና በማህበረሰቡ ድጋፍ ያለምንም ችግር በርካታ ስራዎችን እየሰራ ይገኛል። ከዩኒቨርሲቲው የሰላም ጥረት ባሻገርም ለሀገሪቱ ሰላም ሆነ ለማህበረሰቡ ሰላም እንዲሁም ለዩኒቨርሲቲው መረጋጋት የበኩሉን አስተዋጽኦ እያበረከተ ያለው የአገው ማህበረሰብ ፍቅርን፣ ሰላምንና መተሳሰብን ባህሉ በማድረግ መዲናዋ የሆነችውን አገው ምድር እንጅባራ ከተማና አካባቢውን እንዲሁም ዩኒቨርሲቲውን በሰላም ጠብቆ እስካሁን አድርሷል። ነገር ግን ይህንን ሰላም ለማደፍረስና የከተማዋን ገጽታ ለማበላሸት እንዲሁም ወደ ዩኒቨርሲቲው ለፈተና የገቡ ተማሪዎቹንና የተማሪ ወላጆች እንዲጨነቁ በማሰብ ከተማ ውስጥ ገብቶም ጉዳትን ለማድረስ አልሞ ሲንቀሳቀስ የነበረውና ከፍተኛ የሰው ኃይል መድቦ እንዲሁም ለወራት ልምምድ አድርጎ ከቀናት በፊት ከተማዋን ለመውረር አቅዶ የነበረው አገው ጠል ጽንፈኛና አሸባሪ ፋኖ ነው። እሱ ባስበው ሳይሆን እኛ ባሰብነው ልክ ተማሪዎቹ በሰላም ተፈትነው ፈተናቸውን ጨርሰዋል ሲልም ዩኒቨርሲቲው አክሎ ገልጿል። በዚህ ቆይታቸውም እጅግ ደስተኛ የሆኑትና በሰላም ፈተናቸውን ተከታትለው የጨረሱት 12ኛ ክፍል ተማሪዎችም
እጅግ በደስተኝነት ስሜት በዩኒቨርሲቲ ውስጥ በመጨፈር ለማህበረሰቡ ያላቸውን ፍቅርና በፈተና ቆይታቸውም እጅግ ደስተኞች መሆናቸውን ገልጸዋል። በተያያዘ መረጃም የቤንሻንጉል ጉሙዝ ክልል ትምህርት ቢሮ ለእንጅባራ ዩኒቨርሲቲ በ2016 ዓ.ም የመተከል ዞን የ12ኛ ክፍል ሀገር አቀፍ ፈተናን በማስፈተንና ተማሪዎቹም በሰላም ፈተናቸውን እንዲጨርሱ በማድረግ ላደረገው ታላቅ አስተዋጽኦ ቢሮውን ወክለው አቶ የኋላ አበበ የምስጋና ምስክር ወረቀት ለዩኒቨርሲቲው ፕሬዝዳንት ሰጥተዋል። የምስክር ወረቀቱን የተቀበሉት የዩኒቨርሲቲው ፕሬዝዳንት ሲሆኑ የክልሉ ትምህርት ቢሮ ለዩኒቨርሲቲው ላበረከተው የምስክር ወረቀት ምስጋናቸውን ማቅረባቸውንም የቢሮው ኮሚኒኬሽን ዳይሬክቶሬት ዘግቧል። አሁን ላይ በእንጅባራ ዩኒቨርሲቲ ፈተናቸውን ተፈትነው ከጨረሱት የ12ኛ ክፍል ተማሪዎች መካከል የመተከል ዞን ተማሪዎች በብዛት የሚገኙበት ሲሆን እነዚህ ተማሪዎቹን በሰላም ፈተናቸውን ተፈትነው መጨረሳቸውን ቀደም ብለን የገለጽንላቸው ሲሆን ይህን ተከትሎ ታዲያ የቤንሻንጉል ጉሙዝ ክልልም ለእንጅባራ ዩኒቨርሲቲ የምስጋና ምስክር ወረቀት መስጠቱ ነው የተገለጸው። ከዚህ በፊት በጽዳቱና በትምህርት ጥራቱ እጅግ የተወራለትና ከበርካታ ከሀገር አቀፍና ከሀገር ውጭ ካሉ ዩኒቨርሲቲዎች ጋር በጥምረት እየሰራ የሚገኘው እንጅባራ ዩኒቨርሲቲ አሁን ደግሞ ሰላምን ለማስጠበቅ እያደረገ ያለው ሚና እጅግ ከፍተኛ መሆኑም ተገልጿል። በዩኒቨርሲቲው ፈተናውን ተከታትለው የጨረሱት የ12ኛ ክፍል ተማሪዎችም በዛሬው ዕለት በዚህ መልኩ ደስታቸውን ሲገልጹ ታይተዋል። ክቡራትና ክቡራን የአገው ሚዲያ ቤተሰቦች ለሰዓቱ ያዘንላችሁ መረጃ ይህንን ይመስል ነበር። ለቻናላችን አዲስ ከሆናችሁና ዛሬ ግና ይህንን ቻናል የምትመለከቱ ከሆነ ሰብስክራይብ በማድረግ የተለያዩ ዓለም አቀፍና ሀገር አቀፍ ታማኝና እውነተኛ መረጃዎችን በየዕለቱ መከታተል ትችላላችሁ። ቪዲዮውን ላይክ በማድረግና ሀሳብ አስተያየቶቻችሁን ኮሜንት ላይ በመጻፍም አብሮነታችሁን አሳዩን። እንዲሁም ይህን መረጃ በየሶሻል ሚዲያዎቻችሁ ለብዙሃኑ ሼር በማድረግ የተደራሽነት መጠናችን እንዲሰፋ ታደርጉ ዘንድም በአክብሮት እንጠይቃለን። በቀጣይ መረጃ በሌላ ቪዲዮም ተመልሰን እስክንገናኝ በያላችሁበት መልካም ቀን መልካም ጊዜ ተመኛለን።